በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረክ እግዚአብሔር አምላክ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ብዙ ተንኮላችንን ሳያይ ሳይመለከት እንድናመሰግነው ስሙ እንድንጠራ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንደምን አመሻችሁ? በዛሬው ዕለት ታስበው ለሚውሉ ዓመታዊ የሆነ ወርሃዊ በዓል ቅዱሳን በዓላት እንኳን በሰላም በፍቅር አደረሳችሁ። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 6 ላይ ስለ ሥጋ ማሰብ ሞት ነው። ዓለም ስለ ሥጋ ስለምታስብ ዓለም የሚያጨቃጭቅ ዓለምን የሚያጨቃጭቅ ዓለምን እርስ በራስ የሚያጣላ ባልና ምሽትን የሚያጣላ ወንድሙን ወንድም ለሞት አሳልፎ የሚያሰጥ አንዱን ለመከራ አሳልፎ የሚያሰጥ ዛሬ ዓለም ሰላም ያጣችበት አንዱ በአንዱ ላይ እንዲጨክን ዓለም የምታሰኘው ስለ ሥጋ ማሰብ ነው። ሰው ሁሌም ስለ ሥጋ የሚያስብ ከሆነ ሞት ማለት ነው። ሁሌም ስለ ሥጋ የሚያስብ ከሆነ ሁሌም ምን እበላለሁ ምን እጠጣለሁ ሚል ከሆነ ሁሌም የሚያስጨንቀው በዚህ ዓለም ያለው ሀብት ንብረት ከሆነ ሁሌም የሚያስጨንቀው ከእግዚአብሔር ፍቅር ተለይቶ ከድንግል ማርያም ፍቅር ተለይቶ ከቅዱሳን መላእክት ፍቅር ተለይቶ ከጻድቃን ከሰማያታት ፍቅር ተለይቶ ሁሌም ስለ ሥጋ የሚያስብ ከሆነ ይህ ሰው ሙቷን ማለት ነው። ሞት ማለት ይሄ ነው። መንፈሳዊ ልጆች፣ ዛሬ ዓለማችን ሰላም ያጣው፣ ዛሬ ዓለማችን ፍቅር ያጣው፣ ዛሬ አንዱ አንዱን ለሞት አሳልፎ የሚሰጠው፣ ዛሬ ዜጎች አንዱ በአንዱ ላይ እንዲጨክን ሰዎችን እስከነነፍሳቸው በእሳት የሚያቃጥሉበት ዘመን ላይ ደርሰናል። ለምን? ሰው መንፈስ ቅዱስ ተለይቶታል። ሁሌ የሚያስበው ስለ ሥጋ ነው። ሁሌ የሚያስበው ለምድራዊ ነገር ነው። ሁሌ የሚያስበው ነገ ለሚጠፋው ነገር ነው። ስለዚህ ስለ ሥጋ የሚያስብ ሞት ነው። ሁሌም ይህ ሰው የሞተ ነው ማለት ነው። ስለ ሥጋ ማሰብ ሞት ነው ነው የሚለው ቅዱስ ጳውሎስ። ወደ ሮሜ ሰዎች ነው ይህንን የጻፈላቸው። ስትኖሩ ይላቸዋል፣ ስትኖሩ ስለ ሥጋ ብቻ አታስቡ፣ ስለ መንፈስም አስቡ፣ ስለ መልካም ሥራ አስቡ፣ ስለ ጽድቅ ሥራ አስቡ፣ ስለ እግዚአብሔር መልካም ጉዞ አስቡ፣ ስለ ጽድቅ ጎዳና አስቡ ሲል ነው ወደ ሮሜ ሰዎች የጻፈላቸው ማለት ነው። መንፈሳዊ ልጆች ሁሌም ስለ መንፈስ አስበን፣ ሁሌም ስለ ጽድቅ አስበን ያን የማያልፈው መንግሥተ ሰማያት እንድኖር እሱ እግዚአብሔር አምላክ ይፍቃድልን። እንግዲህ ስለ ሥጋ ማሰብ ሞት ነው። መንፈሳዊ ልጆች ሥጋ ሁሌም ክፉ ሐሳብን ይፈጥራል፣ ክፉ ምኞትን ይፈጥራል፣ ኃጢአት እንድንሰራ ያሳስበናል፣ ተንኮል እንድናስብ ያሳስጋል። ሥጋ ይሄ ነው። የሥጋን ፍላጎት ማጥቃት ካልቻለን ከእግዚአብሔር ልጅነት እንወጣለን፣ ከድንግል ማርያም እናትነት እንወጣለን፣ ከመላእክት ከጻድቃን ሰማዕታት እነሱ እኛን እንዳይጠብቁን፣ መላእክት ሁሌም እኛን ክፉ ነገር እንዳይገጥመን፣ የጽድቅ ሥራ እንድንሰራ ሁሌም መላእክት እኔንም እናንተንም ይጠብቁናል። ሁሌ የምንኖረው በእግዚአብሔር ጥበቃ ስለሆነ፣ ሁሌ የምንኖረው በመላእክት ጥበቃ ስለሆነ፣ ሁሌ የምንኖረው በእግዚአብሔር ቸርነት ስለሆነ ማለት ነው። ስለዚህ
የሥጋ ምኞት ከእግዚአብሔር ፍቅር ይለየናል፣ ከድንግል ማርያም ፍቅር ይለየናል። ስለ ሥጋ ማሰብ ሞት ነው ነው የሚለው ወደ ሮሜ ሰዎች ቅዱስ ጳውሎስ የጻፈላቸው ሮሜ 8:6 ላይ ማለት ነው። ገላትያ ላይ ወስዶ ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ ምዕራፍ 5:16 ላይ የሥጋ ምኞት ምንድን ነው ብሎ ይገልጸዋል። የሥጋ ምኞቱ ተንኮል ነው፣ ቂም ነው፣ በቀል ነው፣ ስካር ነው፣ ትውዝፍት ነው፣ ትዝህርት ነው። የሥጋ ምኞትን የሚፈጽም ሁሉ የእግዚአብሔር መንግስት ዘዘንተ ይገብር እየሬያ ለመንግስት እግዚአብሔር፣ ይህንን የሚያደርግ ሁሉ የእግዚአብሔር መንግስት አያይም ይላል። መንፈሳዊ ልጆች እግዚአብሔር ቸርነቱን አብዝቶልን የጽድቁ ጎዳናውን መርቶን የእሱን የሐዋርያውን የቅዱስ ጳውሎስን ፈለግ ተከትለን እንደ ሐዋርያው እንደ ቅዱስ ጳውሎስ መሰየፍ ባንችል እንኳን የጽድቅ ስራ እንድንሰራ የአባቶችን ሽርፍራፊ ትንሽዬ ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች የሥጋ ሐሳብ ሁሌም ተንኮል ነው፣ ሁሌም ቂም ነው፣ ሁሌም በቀል ነው። ሁሌም በወንድሞቻችን ላይ ክፉ እንድናስብ፣ ሁሌም በእህቶቻችን ላይ ክፉ እንድናስብ ነው። ይሄ የሥጋ ምኞት ነው፣ ይሄ የሥጋ ሐሳብ ነው። መንፈሳዊ ልጆች ዛሬ ዓለምን እያያችሁት ነው፣ ያሳዝናል። ዛሬ አንዱ ባንዱ ላይ በእውነት ኢትዮጵያውያን እርስ በራሳቸው ሲገዳደሉ ያሳዝናል። መንፈስ ቅዱስ ተለይቶ ነው እኮ ነው፣ መንፈስ ቅዱስ ተለይቷቸው እኮ ነው። በእውነት የእግዚአብሔር ሰው የሆነ ሰው ወንድሙን አይገድልም፣ ወንድሙን አያርድም። የእግዚአብሔር ጸጋ ያደረበት ሰው ወንድሙን አያቃጥልም። ዛሬ እርስ በራሳችን የምንገዳደለው ዛሬ እርስ በራሳቸው የሚገዳደሉ የሥጋ ምኞት ነው። ጸጋ እግዚአብሔር ተለይቷቸዋል። የድንግል ማርያም ፍቅር ተለይቷቸዋል። የመላእክት ጥበቃ ተለይቷቸዋል። እኒህን ሰዎች የሚገዛቸው በምድር ላይ ሰይጣን ነው ማለት ነው። መንፈሳዊ ልጆች፣ ስለዚህ በእውነት ልንጸልይ ያስፈልጋል፣ ልናለቅስ ያስፈልጋል። እባክህ የፍቅር አምላክ ሆይ እባክህ አንተ ዘመኔን ባርክልኝ፣ በኑሮዬ ሁሉ አንተን እንዳስደስት እርዳኝ፣ በምኖርበት ዘመን ሁሉ በሰጠኸ ዕድሜ የጽድቅን ሥራ እንድሠራ አንተ እርዳኝ፣ አንተ አግዘኝ፣ ዘመኔን ባርክልኝ፣ እኔ ያልሁት ሳይሆን አንተ ያልከው ይሁን ብለን መጸልይ ያስፈልጋል። መንፈሳዊ ልጆች ዛሬ ተጨንቃለች፣ ዛሬ ዓለም ተወጠራለች። በእውነት እያየን እኮ ነው። ቤተ ክርስቲያን የሚያቃጥል ትውልድ፣ እናቶቻችንን የሚያቃጥል ትውልድ፣ ነብሰ ጡሮችን የሚያቃጥል ትውልድ ተነስቷል። በእውነት እርስ በራሳችን እየተገዳደልን ነው። ልንጸልይ ያስፈልጋል፣ ልናለቅስ ያስፈልጋል። መንፈሳዊ ልጆች እግዚአብሔር የምሕረት እጆቹን ወደኛ እንዲልክ፣ እግዚአብሔር የምሕረት ዓይኖቹን ወደኛ እንዲልክ፣ እግዚአብሔር ምሕረቱ እንዲልክልን። ለምን? የፍቅር አምላክ ነው እሱ። እባክህ አድርግልን ካልን ያደርግልናል። እባክህ ዘመናችንን ባርከው ካልን ይባርከናል። ምኖረው በእግዚአብሔር ቸርነት ስለሆነ በእውነት የእኛ ኃጢአትማ እጅግ ብዙ እኮ ነው። መንፈሳዊ ልጆች ስለ ሥጋ ማሰብ ሞት ነው። ሥጋ ጾም እንድንጾም አይፈልግም፣ እንድንጸልይ አይፈልግም፣ የጽድቅ ሥራ እንድንሰራ አይፈልግም፣ ቤተ መቅደሱን እንድንሰራ አይፈልግም። በዚህ ምድር ስንኖር የጽድቅ ሥራ እንድንሰራ፣ ንስሐ እንድንገባ፣ እንድንጸልይ ሥጋ አይፈልግም። የመንፈስ ጉዞ ግን እንደ መንፈስ ማሰብ መጾም ግን መጸለይ ግን መስገድ ግን የተመደሱን ማሰራት ግን ዝማሬውን መዘመር ግን ወንጌሉን ማዳመጥ ግን ሕይወትና ሰላም ነው። ይሄ የጽድቅ ሥራ ነው። ይሄ አባቶቻችን ያሳለፉት ሕይወት ነው። መንፈሳዊ ልጆች የዋህነት የሥጋን የመንፈስን ሕይወት ኑሮ ሲገልጸው የጽድቅ ጎዳና በወንጌል ቅዱስ ጳውሎስ እዛ ገላትያ ላይ ሲገልጸው ቅንነት ነው፣
የዋህነት ነው፣ ታማኝነት ነው፣ መጾም ነው፣ መጸለይ ነው፣ መስገድ ነው፣ እግዚአብሔርን ማመስገን ነው። ይሄ እንደ መንፈስ ማሰብ ነው። መንፈሳዊ ልጆች ህይወትና ሰላም ነው። በእውነት ሳናደርግልን እኮ ያደርግልናል። በእውነት ሳንሰጠው እኮ ይሰጠናል። ዛሬኛ ሰው መቶ ዓመት ላይኖር አንተ እዚህ ነህ፣ አንተ ከገላትያ ነህ፣ አንተ ቀያፋ ነህ፣ አንተ ከሮሜ ነህ እያለው ሰው ለምን? አንተ የኬፋ ነህ፣ አንተ የጳውሎስ ነህ ለምን? በእውነት ዛሬ ትውልዱ እንዲህ ሲከፋፈል ሳይ አዝናለሁ። እኛ የቤተ ክርስቲያኒቱ ልጆች ነን። እኛ የተዋህዶ ልጆች ነን። እኛ የአዳምና የሔዋን ልጆች ነን። በእውነት ልንጸልይ ያስፈልጋል። መንፈሳዊ ልጆች እና እናንተ እግዚአብሔር የባረካችሁ፣ እናንተ እግዚአብሔር የቀደሳችሁ፣ እናንተ እግዚአብሔር አብዝቶ የባረካችሁ በስደት ሆናችሁ እንድታመሰግኑ፣ እንድትዘምሩ፣ ቤተ መቅደስ እንድትሰሩ የፈቀደላችሁ እግዚአብሔር ነው። በእውነት እግዚአብሔር ነው እና ይህንን መልካም ስራችሁን እስከ መጨረሻ ያድርግላችሁ። መንፈሳዊ ልጆች እንደ ስጋ ማሰብ ሞት ነው፣ እንደ ስለ መንፈስ ማሰብ ግን ህይወትና ሰላም ነው በሚል ኃይለ ቃል ያስተማረን እግዚአብሔር ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ጤር እግዚአብሔር ይፍታ። መንፈሳዊ ልጆች